በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢየሱስ ክርስቶስ መስቀል በዓል ነው። መስቀል በቤተክርስቲያኒቱ አስተምህሮ የክርስትና አርማ ነው የሚሉት ሰባኪ ወንጌል መምህር ጳውሎስ መልካ ስላሴ በክርስትና ህይወት አለቀ በተባለ ነገር ላይ ሁሉ ተስፋን የሚሰጥ የመጨረሻ መጀመሪያ ነው ይላሉ። መስቀል ለዓለም ሁሉ መስቀል የመከራ መልከት የነበረው የድህነት አርማ ሆኖ እንዲቀጥል መድኃኒዓለም ኢየሱስ ክርስቶስ ተሰቅሎበት የዓለምን ታሪክ ቀይሮበታል። ስለዚህ የመስቀል ሃይማኖታዊ ዳራው መነሻ መድረሻም ነው። ሞትና መቃብር የመጨረሻው መጀመሪያ እንጂ የመጨረሻው መጨረሻ እንዳይሆኑ መስቀል አሻግሮ አሳይቷል። በመስቀል ጌታችን ሞተ፣ በአካለ ነፍስ ሲኦል ገባ፣ በአካለ ስጋ ደግሞ መቃብር ወረደ። የመቃብርን ኃይል ድል አድርጎ እስኪወጣ ድረስ ግን በዕለተ ዓርብ በአካለ ነፍስ የሞተ ቀን ሄዶ ነፍሳቱን ከሲኦል ወደ ገነት አግዟቸዋል። ይሄ በምንድን ነው? በመስቀል ነው። የተወጋ ጎኑን የተቸነከረ እጆቹን ሲያዩ ይላል ግዝረት የሌላቸው ሰዎች እንቀትና ቁርባን ወረደላቸው፣ ነፍሳት በሙሉ ከሲኦል ወጡበት። እና መስቀል የጠለሸ ታሪክ የሚያበራ ነው። ብርሃን የሚባለው ለዚህ መስቀል ባዶ ታሪክን ሙሉ የሚያደርግ ነው። መስቀል ሞትን ወደ ህይወት የሚቀይር ነው። አይሁድ በክፋት የሰቀሉትን ክርስቶስ እውነት የሆነውን የተሰቀለበትን መስቀል ለመደበቅ ለዘመናት ቆሻሻ ጥለው መስቀሉ ሊሸሽጉ ሞክረዋል የሚሉት መምህር ጳውሎስ ከመስቀል በዓልና መስቀሉ የተቀበረበትን ቦታ ለማግኘት ከተደረገው ልፋት የምንማረው በሕይወታችን ሊገለጥ የተገባውን የመስቀል እውነት የሸፈኑ ቆሻሻዎችን ማስወገድ ነው ሲሉ ይገልጻሉ። ደመራን ልናከብር ስንሄድ የሰላማችንን አርማ ቁፍር ያወጣቸውን የሚል ተቆፍሮ የወጣበትን ግን መስቀሉ ሊሸፍኑ የፈለገው ቆሻሻ ነገር አለ እና ምዕመናን ትልቅ ትምህርት የምንማርበት እኛ አማኞቹ ቆሻሻውን እንደኔ እንዳስወገደችው እኛ መስቀል ደመራ ልናከብር ስንሄድ አዲስ ልብስ ብቻ ሳይሆን አዲስ ሰውነት ለብሰን፣ ስለዚህ ይህን መስቀል መግለጥ ያስፈልጋል ማለት ነው። እና እነዚህ ቆሻሻ ነገሮች ዘረኝነት፣ አድመኝነት፣ ክፋት፣ ተንኮል፣ ርኩሰት፣ ክርክር፣ ዝሙት፣ አምልኮጣዊ ክፉ ነገሮች፣ እነዚህ ነገሮች በሙሉ የመስቀሉ ጠላቶች ናቸው። ቆሻሻዎቹ እነዚህ ናቸው። ለ300 ዓመት የቀበሩት ዛሬም በምዕመናን ልቡና ውስጥ መስቀሉ ከተቀበረ ሊቀብረው የሚችለው ቆሻሻ አስተሳሰብ ነው። እነዛ አይሁዳውያን ሲጥሉት እንደነበረው ቆሻሻ በሰውነታችን ላይ ርኩሰት የምንጭን ከሆነ ምንም እንኳ ክርስቲያኖች ብንሆን መስቀላዊ ስነ ምግባርን እንደብቀዋለን ማለት ነው። ስለዚህ ለምዕመናን ትልቁ ትርጉም መስቀል ቆሻሻን ማስወገጃ ነው፣ ወጥቶ ህይወትን ማግኛ ነው እና ምዕመናን መስቀሉን ለማግኘት ዋጋ መክፈል አለባቸው። ይህንን የሚያስተምረው መስቀሉ። የመስቀል ጉዞ አድካሚ ቢሆንም ውጤቱ ግን ለሁሉ የሚሆን ብርሃንና ሰላም ነው ይላሉ ሰባኪ ወንጌል ጳውሎስ መልካ ስላሴ። ዮም ሰለ በዝንጋታ የሚመለከቱት ያለ ትጥቅ የሚሰለፉበት አይደለም። ያ ትጥቅ ደግሞ መስቀል ነው። መስቀል ለምዕመናን ምርኩዛቸው ነው። ምንም እንኳን ተራራው ረጅም ቢሆንም መስቀሉን ከተመረኮዝን እንወጣዋለን እና የመስቀልን ቃል በልቧ ስለያዘች ክርስቶስ የተሰቀለበትን አማናዊ መስቀል ለማውጣት ኢየሩሳሌም ተጓዘች፣ ቆፍራ አወጣች። መስቀሉ ሲወጣ ብርሃን ነበር ለሁሉ ዓለም። መስቀል ብርሃን ለኩሉ ዓለም መሰረተ ቤተክርስቲያን ነው። ክርስቶስ ቤተክርስቲያንን በደሙ ነው የዋጃት። ደሙን ያፈሰሰው መስቀል ላይ ነው። ዋሃቤ ሰላም ነው አይደል? መስቀል ለዓለም ሁሉ ሰላምን የሰጠ ነው መድኃኔዓለም። ስለዚህ ይህን ብርሃን መስቀል ለማግኘት ዋጋ እንደተከፈለ ሁሉ ምዕመናንም የተስፋ ጉዞ ልናደርግ ያስፈልገናል። እንደ ሀገር አስቸጋሪ እንዲሁም ያልተረጋጋ ሁኔታ ውስጥ ብንሆንም በተስፋና በመጠባበቅ እንደ ንግሥቲቱ ቅድስት እሌኒ በመትጋትም ለኢትዮጵያ ብርሃን የደመራ እንደተሰበሰቡ ችቦዎች በመሆን የኢትዮጵያን ብርሃን እውን ማድረግ እንችላለን ብለዋል።